ወራቤ ዩንቨርስቲ ከህዳር 16 እስከ 18 2013 ዓመተ ምህረት ባከናወነው የማህበረሰብ አቀፍ አገልግሎት ለሀገር መከላኪያ ሰራዊት ደሜን ለግሳለሁ በሚል መሪ ቃል የደም ልገሳ አከናውኗል። በመሆኑ ዩንቨርስቲው አመራሮችና ሰራተኞች ለሀገር ክብር ደሙን ያፈሰሰ ለሚገኘው የመከላኪያ ሰራዊት ደማቸውን ለግሰዋል። ህይወት እየሰጠ ያለ መከላከያ ሰራታችን አለ። ስለዚህ በጦርነቱ ምክንያት ደም ይፈልጉ መከላከያ ሰራት ሊኖሩ ይችላሉና ለነሱ ነው አሁን ደም እየለገስን ያለ ነው ማለት ነው። እጅ በጣም ከፍተኛ ነው ደስታ ነው የሚሰማኝ። ምክንያቱም ሀገርን ለመጠበቅ ያገርን ለውና ለማስተበቅ በሚደረገው ጦርነት ውስጥ እኔ በራስ ያስተዋጽኦ በማበርከቴ ጅግ ከፍተኛ ደስታን እየተሰማኝ ለኛ ብለ ህይወታችንን ሰጠን። እኛ ደግሞ ባለን እግዚአብሔር መስጠን ደ ለነሱ አንድ ቢትበቅ በሚሆን ለነሱ ይጠቅማቸዋል ብለን ፓሰብ ነው ለመረዳት መጣን። በሀገር ጉዳይ አይደለ ደም መስጠት የተኛውም ነገር ለማድረግ ዝግጁ መሆናችንን ነው። ምናልባት የሰላም ጉዳይ የሀገር ጉዳይ የህልውናም ጉዳይ ስለሆነ ማንንም ሰው በዚህ ጉዳይ ላይ ድርድር አለው የሚል እንትን የለኝም እንደገለሰብ። በዚህ ጉዳይ ላይ ያ ደማችንን በመስጠት ክብራችንን ለመግለጽ ነው እዚህ የተገኘነው ማለት ነው። እንደ ዩኒቨርሲቲ ያው ዛኛው ሰው እየተሰማ ያለው ነገር አይደለ ደም ብቻም አይደለ ያለው ነገር ሁሉ ከደሙ ጀምሮም ጨመር ነውና ያለው ነገር ታቻለው ነገር ሁሉ ያደረገ ነው። ይሄንንም በማድረጋችን በጣም ትልቅ ደስታ ነው የሚሰማን ማለት ነው። ወራቤ ዩኒቨርሲቲ ለሀገር መከላከያ ሰራዊት ያደረገው ይህ ድጋፍ የመጀመሪያም የመጨረሻም አይደለም። ከዚህ በፊት እንደሚታወቀው ለመከላከያ ሰራዊታችን በዩኒቨርሲቲው ስም 1 ሚሊዮን ብር ለግሰናል። ዛሬም በተጨማሪነት ፊልፊት ሆነው እየተዋጉ ላሉ መከላከያ ሰራዊታችን የደም ልገሳ ፕሮግራም ያከናወነን እንገኛለን። አገራችን ሰላም እስከምትሆን ድረስ ሊማቷ እስከሚረጋጋ ድረስ አሁንም የዩኒቨርሲቲው ምርምርና ማህበረሰብ አገልግሎት ተመሳሳይ ተግባራትን ወይም ተልእኮችን ያከናውናል ማለት ነው። ወራቤ ዩኒቨርሲቲ ከ2010 ዓ.ም ጀምሮ የመማር ማስተማር ስራውን መጀመሩ የሚታወስ ነው።